በተደጋጋሚ የተዘረጉ የሰላም እጆች ታጠፉ። አሸናፊነትን በተግባር ከማረጋገጥ በላይ ማረፊያቸውን ጭምር አሳጥቶ ከጎሬ ቢገቡም ሕዝቡን ሽፋን አድርገውና መስዋዕት አስከፍለው ሕይወታቸውን ለማርዘም ሲሉ ሌላኛውን የሰላም መንገድ ዘጉ። ጦርነት ባገኘኸው እድል ካልተጠቀምክ በስተቀረ ጠላትን አጥቅተህ ጠላት ስዳከም አንተ ወደ ኋላ የምታፈገፍ ከሆነ ለዛ ለጠላት ጊዜ መግዛት ነው። ውትድርናው ባሳደገኝ ባሰለጠነኝ መልኩ ይሄን ነው የሚለው። ነገር ግን አሁን የዘመኑ ጦርነት ፖለቲካው ጦርነት ነው፣ ዲፕሎማሲው ጦርነት ነው፣ አህጉራዊው ዓለም አቀፋዊው ጦርነት ነው። እነዚህን እንግዲህ ያመከለ ጦርነት መሰለኝ በዚህ ሰዓት አዲሱ ትውልድ እያካሄደ ያለው። ይሄ ችግር ፈጥሮበታል መንግስት ላይ። የትግራይን ወጣት አስጨረሱ። የአማራና አፋር ክልል ንጹሐንን ህይወት ቀጠፉ። በዚህ ሁሉ ውስጥ ህዝቦችን ከሰቆቃ ለመጠበቅ የሀገርን አንድነት ለማስጠበቅ ሲባል ችግሩ በድርድር እንዲፈታ ጭምር ብዙ ርቀት ተኬደ። ሽብርተኛው የህወሓት ቡድን ቆሜለታለሁ የሚለውን ህዝብ ጭምር ከፊት ሀገርን እንዲወጋ ልኮ ከኋላ እንዳይመለስ እየረሸነ ታሪክ ይቅር የማይለውን ጥፋቱን ቀጠለ። ለትግራይ ህዝብ ስል ለኢትዮጵያ አንድነት ስል እስከ ዛሬ የወሰዳቸው እርምጃዎች እኔ በዚህ ላይ ምንም ቅሬታ የለኝም። ከዚህ በኋላ ግን የኢትዮጵያ መንግስት ለዚህ አሸባሪ ቡድን ለዚህ ጡት ነካሽ ወሮበላ ቡድን ከዚህ በኋላ የሚወስደው ትግስት ያለ አይመስለኝም። ጨርሶታል። ከምንጊዜውም በላይ በአቅምም በብቃትም በትጥቅም የተሻለ ቁመና ላይ የሚገኘው መከላከያ ሰራዊት ቡድኑ ላይ የማያዳግም እርምጃውን አጠናክሮ ቀጥሏል። የቀደምት አባቶችን ጀግንነት ተላብሶ የሀገር ዳር ድንበርን የሚጠብቀው የኢትዮጵያ መከላከያ ሰራዊት አይደለም ለዚህ ሽብርተኛ ቡድን ማንኛውንም ኃይል መመከት የሚችል መሆኑን እያሳየ ነው። የኢትዮጵያ መከላከያ ሰራዊት አይደለም ለህወሓቶችና ለህወሓት ደጋፊዎች አልሸባብ እንደዚህ ለሚተባበሩት እነዚህን ለሚነዱ ነጮች እኮ አልተበገርንም። የነዛ አባቶች ልጆች ነን እኮ። በኔ እድሜ ያለ ሽማግሌ እኮ ኢትዮጵያ ስትነካ ህይወት የለውም። ኢትዮጵያውያን ለአገር መሞትን እንደ ጽድቅ ነው የሚቆጥሩት፣ እንደ ውርደት አይደለም። ውርደት ኢትዮጵያን ለማፍረስ የሚታገሉና የውሻ ሞት የሚሞቱት ናቸው። ሰራዊቱ ያለው ሞራልም ሆነ የህዝብ ድጋፍ ሽብርተኛው ቡድን ህወሓት ለአራተኛ ዙር ጦርነት እንዳይዘጋጅ አድርጎ መደምሰስ የሚችል ነው። ኢትዮጵያን ለማስከበር በኢትዮጵያ ውስጥ ያሉትና በኢትዮጵያ ላይ የሚያንዠብቡትን ፈረስ ጋላቢዎችና ፈረሰኞችንም ባንዳዎችንም እምሽክ አድርጎ ለማሸነፍ የኢትዮጵያ መከላከያ ሰራዊት ከአቅም በላይ ማኛ ሰራዊት ነው። ማኛ ሰራዊት ነው ማለት ልትነካ አትችልም፣ ልታፈርስ አትችልም። ተሞክሯል እኮ አልፈረሰም። አሁን ኢትዮጵያን እየመራ ያለው እኮ ህወሓትን ከጥፍሩ እስከ ጸጉሩ የሚያውቁ ያሸንፋል። እናሸንፋለን። ኢትዮጵያን የነካ የለውም። በረካ የሚባለው በህወሓቶች ይረጋገጣል። ይህን ያህል አቅም ያለውን ሰራዊት የገነባ መንግስት መታገስ ያለበትን ያህል ትዕግስት ታግሷል፣ ለሰላምም እድል ሰጥቷል። ከዚህ በኋላ ግን ቡድኑ ለሌላ ዙር ጦርነት እንዲዘጋጅ እድል መፍጠር የለበትምም ተብሏል። አሁን ከዚህ በኋላ ጁንታንና ጁንታን የሚከተሉ ሰዎች ከዚህ በኋላ ይቅርታ ሊደረግላቸው አይገባም። ምክንያቱም ታሪክም ህዝብም ህግም ይቅር የማይለው ትግስት አሳልፏል የኢትዮጵያ ህዝብና መንግስት ባይነኝ።